ተመልካቾቻችን የአርቲስት መዝናኛችን ተጀምሯል። ለዛሬም እንደተለመደው ለእናንተ ለእሁዳችሁ ይመጥናል ያልናቸውን የተለያዩ ፕሮግራሞች አዘጋጅተንላችኋል። አሁን የምንገኘው የእንግዳ ሰዓታችን ላይ ነው። በዛሬው የእንግዳ ሰዓታችን ላይ በዘመናዊነትና በአኗኗር ዘይቤያቸው በጣም የምናደንቃቸውን የአውራምባ ማህበረሰብን ከመሰረቱት ከዋናዎቹ ከመስራቾቹ ጋር እንገኛለን። የክብር ዶክተር ጋሽ ሱምራ ኑሩና ባለቤታቸው እናና ክብረት እዚህ ይገኛሉ። ወደ አርት ቴሌቪዥን እንኳን በደህና መጣችሁ። እንኳን ደህና ቆያችሁ። እናንተም ዛሬ ለመጀመሪያ ጊዜ አይደለም አይደል እዚህ ስትመጡ? በተለያዩ ፕሮግራሞች አርት ቴሌቪዥን ላይ አይተናችኋል። ኢትዮጵያ ላይ ጋብዛችሁን ነበርና በጋራም ተዘጋጅታለ ይመስለኛልና እዛ ላይ መተን ነበረ። እንግዲህ ብዙ ማህበረሰብ ስለ አውራምባ ያቃል፣ መጽሐፍም ተጽፏል። ግን ደግሞ እንደው ለማያውቁትና ስለ መጽሐፉም በኋላ በሰፊው ስለምናነሳ እስኪ ስለ እናንተ ስለ አውራምባ ማህበረሰብ ትንሽ በጥቂቱ ይንገሩ። አመሰግናለሁ። መጀመሪያ እኔ ከልጅነት ጀምሮ አገር ለአገር ከእናቶች ከቤተሰብ ከጎረቤት ከማህበረሰብ ሀሳቤ ለየት ባለ መልኩ ስለ ሰው ልጆች አሁን ስለ እርኩት በመጣም ስላስገባሁት ከዚያ ጀምሮ በልጅነት ጀምሬ ነው እና ይህን ዘርዘር አድርጌ ብናገር ደስ ይለኛል። የኔ ወላጆች ገበሬዎች ናቸው። በእርሻ ስራ ላይ አብረው ይውላሉ። በጉልጉሎ፣ በረሙ፣ ባጨደው፣ በነዶ ሸክም እናቴ ከአባቴ ጋር አብራ ትውላል። ማታ ላይ ሲመለሱ የአባቴ ስራ ዱር ነው፣ የእናቴ ስራ ከቤት ይቀጥላል። ድስቱ፣ ምጣዱ፣ እንጨት ማቅረቡ፣ ልጅ ማጫወቱ፣ እግር ማጠቡ። ያን ጊዜ ደግሞ እንደዚህ ዘመናዊ ወፍጮ የለም። በእጇ ፈጭታ ነው በተሰሙ የምትመግበው። የወላ ስራ ለእናቴ መደበኛ ስራ ነው። ከመደበኛ ስራዋ ውጭ የዕለታዊ ትእዛዞች አሉ። ከአባቴ ወደ እናቴ የሚወርዱ ያን ኩላ ትእዛዝ ይዛ የምትገፋ እናቴ ነች። ስራ ሲበዛባት የታዘዘችው ትእዛዝ ወደኋላ እየዘገየ በሚመጣ ጊዜ አባቴ በእናቴ ላይ ይቆጣል። ተቀምጠሽ ምን ትሰሪያለሽ? ያዘዙሽን ማሰሪ ይልና ስድብ ወርግ መታልፍና አልፎ አልፎ ዱላ ያጋጥማታል። ስራው ቶሎ ስለማያልቅ እናቴ የሰጠች ስራት በተሳበሳቱ ተቀምጠሽ ምን ትሰሪያለሽ? ያዘዙሽን ማሰሪ ይልና ስድብ ወርግ መታልፍና አልፎ አልፎ ዱላ ያጋጥማታል። ያን ጊዜ ነው እናቴ ትርፍ ጉልበት አላት። እናቴ ትርፍ ጉልበት አላት። የዱሮ ስራ የእሷ ጭምር ሆኗል። የቤቱ ስራ የእሷ ብቻ ሆኗል። የምንመገበው ሁላችን ቤት ያለነው ልጆች የሁላችንን የዱሮን እንዳገዘች ሁሉ የቤቱን ስለምን አያገዛትም? በሆኑ ግሩም እንኳን አይታጠብላትም። ለምን የሚል ጥያቄ ነው የምጠይቀው። የኔ እናትና አባቶች መስሎ ይታየኛል። እያሰብኩ ስሄድ የሁሉም የሴቶችና የወንዶች አዳር አንድ አይነት ሆኖ አገኘዋል። ለምን ነው ይህን ተማምነን በምንቀጥል ጊዜ አካባቢ ሰዎች አልዋጥላቸው መማሪያ ቢያሳጡንም የተማሩ ሰዎች እስከሚያገኙት ህይወታችን መስዋዕት አድርገን ለተማሩ ሰዎች ማድረስ አለብን። የተማሩ ሰዎች እነማን ናቸው? የሃይማኖት አባቶች የሚመቀሉ ምሁሮች አይደሉም ነው ይበሉ ያንሱ አይደለም ካሉቶ እስከሚያገኙ ድረስ ግን ህይወታችን ሲጠፋ ይቅር እንቀጥል። አሁንም ይህን ስንቀጥል አሁን በአካባቢ ያሉ ሰዎች የሚያገሩ ሰው መስዋዕት ያቅታቸው። በደርግ ጊዜ ሰብአ የሚባል ባለስልጣን ነበርና የአካባቢ ሰዎች ወጣቱ ወደ እኔ እየመጣ ሲሄድ ወጣቶቻችን ወሰደ በሚል ይህ ጥላቻ ሪፖርት በማስገባት ቀይ ሽብር በእኔ ላይ በሚያዝ ጊዜ በ80 ዓ.ም ወደ ደቡብ ቦንጋ ስደት ባለበት ስራ የለም። ስራ በሌለበት ገንዘብ የለም። የሚበላ የሚጠጣ የሚለበስ ምንታም የምንታክበት የለም። የሞቱ ወገኖቻችንን በየቁጥቋጦ ሰራፈር እያለበት ነው። ለተማሩ ሰዎች ለማድረስ ትግላችን ቀጠል። እንግዲህ ከ64 እስከ 93 ህይወትን መስዋዕት ማድረግ ስንታገው ቆየ። ከ93 በኋላ ማስታወቂያ ሚዲያ ላይ ዋሉ። ሚዲያ ላይ ሲሆን ወይም የሚሰማኝ ባገኘው ወይም የሚጠይቀኝ ባገኘው እያጣሁትን አሁን በመጽሔት በጋዜጣ በቴሌቪዥን በሬድዮ በኢንተር ዓለም እየሰማ እየመጣ እየጠየቀኝ ሀሳቤን እየተረዳልኝ ይገኛል። መውሰድ አለመውሰድ የራሳቸው ሆኖ ሀሳቤን የሚረዳልኝ በማግኘት ብቻ አንድ እርምጃ ብዬ ይገኛሉ። መነሻ ይሄ ነው። ለሰው ልጆች ነው ይህ የምናገረው። ሁሉ ከ64 ጀምረን እየሰራ ነው እየኖር ነው ያለው መማራሽ ያልገባሽ ካለ ጥያቄ ሌላም ጥያቄ ካለ እውነት ነው። በእውነት በጣም ነው ደስ የሚለው። ጋሽ ሱምራ እንግዲህ አሁን ያሉትን ፈተና አልፈው የሁሉ ተግዳሮቶች አልፎ ዛሬ ላይ ደግሞ እንደዚህ በመጽሐፍ ተሰድሮ እነ ዶክተር ዘካርያስ አምደ ብርሃን፣ ጋዜጠኛ ጥበቡ በለጠ፣ ክንዳለም ዳምጤ ዶክተር የተሳተፉበት ቆንጆ መጽሐፍ ተጽፏል። ባሳለፍነው ሳምንት ነው እንግዲህ መጽሐፉም የተመረቀው።
እናና እስኪ ስለ መጽሐፉ ትንሽ በይኝ። በምን መነሾነት ነው ሊጻፍ የታሰበው? ምን ምን ነገሮችስ መጽሐፉ ውስጥ ተካተዋል የሚለውን ትንሽ እናወራበት። መጽሐፉ እንግዲህ ማህበረሰቡ ከተመሰረተ 50ኛ ዓመቱ ነው። ይሄው ደርሶ ያከበረ ነው ያለው። እና 50ኛ ዓመቱን አስመልክቶ ነው። ምንድነው ለ50 ዓመት ያህል ወጥረዶች አሉ። ደስታውም መከፋቱም ዝም ብሎ አይደለም። 50 ዓመት እዚህ የተደረሰው ብዙ መስዋዕትነት ተከፍሎበት ነው። ስለዚህ በተለይ ዙምራ ላይ ያጠረጥናል ከሱ ታሪክ መስራቹም እሱ እስከሆነ ድረስ። ግን ከውስጥ ግን ሲመሰረት የነበሩ መሰረታዊ ሐሳብ እየኖርናቸው እየሰራናቸው ያሉትንም አካቶ ፍሬው ያ ስለሆነ ማለት ነው። ይሄ ደግሞ መጻፍ ይኖርበታል ብለን የታመነበትና እንዲጻፍ የሆነበት ምክንያት ማህበረሰቡ ለራሱ ብቻ እንዲኖር ወይም ተመችቶት እንዲኖር አይደለም፣ ሌላውም በሰላም እንዲኖር ይፈልጋል። ሌላውም ማህበረሰብ ተቻችሎ ተፈቃቅሮ እንዲኖር ተማምኖ እንዲኖር ይሄን አብሮ መብላት መጠጣት ስራ ወዳድነት አገር ወዳድ ማህበረሰብ ነውና ይሄንንም ሌላው እንዲኖረው ይፈልጋል። ትልቁ ሀብት ሰው ነው ብሎ ያምናል ማህበረሰቡና ይሄንን ለሌሎቹም መድረስ ይኖርበታል። በተለይ ለወጣቱ ያው እንግዲህ ዛሬ ታትሞ ይሄው እናንተም በር ያንኳኳ ነው ማለት ነው። በጣም ደስ ይላል። እንዳልሹ በጋይ ዙምራ ህይወትም ላይ ያጠነጠነ ይመስለኛል ርዕሱን ዝክረ አውራምባ ዙምራ ነው የሚለው። ጋይ ዙምራ እዚህ መጽሐፍ ላይ የሚጨምሩት ነገር አለ ማለት የሚፈልጉት? ይሄ መጽሐፍ ከኛ ላይ ብቻ መቅረት የለበትም ያ ሀሳብ ወደ ትውልዱም ወደ ምሁሮችም ሄዶ ተገምግሞ ምን አይነት መስራት እንዳለባቸው ይነግራል ይመስለኛል። እና በእነሱ ተደረሰ ደግሞ በምሁሮች ተላልፎ ለትውልዱ ተላልፎ ትውልድ ራሱን እንዲጠይቅ የሚያደርግ ሰላም እንዴት እንደሚመጣ ጠብ እንዴት እንደሚመጣ ለይቶ የሚጎዱትን አስወግዶ ጥሩ ነገሮችን አንግቦ ይዞ እንዲሄድ ይረዳል ብዬ አስባለሁ። በጣም ነው ደስ የሚለው። ብዙ ሰዎች ማወቅ የሚፈልጉ ይመስለኛል ስለ አውራምባ ስለ እርሶም እዛ ስላለው አኗኗርም ይሄ መጽሐፍ እንዳላችሁት ጥሩ መላሽ ሰጪ ይመስለኛል። ወደ ከተማ ቶሎ ቶሎ ይመጣሉ ጋይ ዙምራ? አዲስ አበባ እንዲሁ ችግር ሲኖር ወደ ከተማ ወደ ፕሮግራም ሲኖር ወደ መለዋወጡም ሰፊ ህዝብ ወዳለበት እናዳለን። ደስ ይላል። ብዙ ትኩረቴ ወደ ግብርና ነው። ወደ መዛዋገር ወደዚያ ነው ዙምራ። እዚህ ግን ከተማ ሲመጡ መንገድ ላይ ሲሄዱ ምናምን ብዙ ሰው መቼም የሚያውቁት ይመስለኛል። ምን ይሉታል ሰዎች? አሁን አንቺ እንደምትዩ ዙምራ ዙምራ ነው የሚሉን። እንወደውታለን ይለኛል። ብዙ እናከብሮታለን ነው የሚለኝ። እኔም ያከብራቸዋለሁ። ለእናንተ ስር ነው ይህን ሁላ መስዋዕት የከፈልኩት ለትውልድ እውነት ነው እያልኩ ነው የምላችሁ። በተለይ ጋይ ዙምራ በዚች ኮፍያዎት በደንብ የሚለዩ ይመስለኛል። ግን እንደ እኔ ካገኘሁት አይቀር መጠየቅ የምፈልገው የተለየ ምክንያት አለ? ይቺን አረንጓዴ ኮፍያ ሁል ጊዜ የሚያደርጉባት ምክንያት? እስከ 13 ዓመት ወላጆች ጋር እና ማህበረሰቡ ጋር ከ13 ዓመት በኋላ ሀሳቤን የሚረዳ ይሳጣ ወደ ሌላ ቦታ ጅትዛው ሀሳቤን የሚረዳ ማግኘት እየፈለግኩ የመጀመሪያው ጉዞ ወደ ጎጃም፣ ተጎጃም ወደ ወሎ፣ ተወሎ ወደ ጎንደር እያልኩ ለአምስት ዓመታት ወደ ወላጆች ሳልመለስ በዚያው ቆያለሁ። እና ጥያቄ ለየት ያለ ጥያቄ ስለሆነ እንደ እብድ ነው የሚያውኝ። ታማ ነው አብሮ የተፈጠረ የአይምሮ ችግር ሆና ነው አቦነባር ነው እያሉ በእብደት የተመለከተ ሰው ደግሞ ሰው አያቀርቡም። እብደቱን ይዞ ሜዳ ለሜዳ ማደር የእብድ ምልክቱ ስለሆነ ና ወደዚህ የሚለኝ የለምና ቀንቀን ሰዎቹ ጋር ውላለሁ። ምሽት ሲመጣ ዛፍ ስር ነው የማድረው። ለአምስት ዓመታት ክረምት አለ በጋ አለ ዛፍ ስር ነው የማድረው። እና አንዳንድ ጊዜ ልቤ በሌላ መተን ሰዎች ሀሳቤን እንዴት ይረዱ የሚሆን እያልኩ ልቤ በዚህ ሲያማትር ያድራል። ጆሮዬ ደግሞ የዛፎቹን ሽውሽውታ የወፎቹን የአውሬዎቹን ድምፅ ሳድምፅ አድራለሁ። ዝናቡ መሆኑ ይወርድብኛል። ያን ሁሉ አላስብም። እንግዲህ ሀሳቤን ምን ነው የሚረዳኝ? ሰው እያለ ሰው ያጣሁበት ጊዜ ነው ለአምስት ዓመታት ያሳለፍኩትና እንግዲህ ያን ሁሉ አድርጌ ሰው አግኝቼ ወደ ሰው ተጨምሬ ስሄድ ለአምስት ዓመታት ያስተናገዱኝን ዛፎች ማስታወስ ነው። አረንጓዴዎቹ ዛፎቹ ናቸውና እነሱን ባይመስልም አረንጓዴ በሆነ መልኩ እኒያን ዛፎች ለአምስት ዓመታት ያስተናገዱኝን ዛፎች መግለጽ ነው።
እና ክብር መስጠት ነው። ዛፍ የትም ጠላም ሌላም ክብር ሰጥቻችን ናቸው። ፍሬያቸው መድኃኒት ነው፣ ይበላሉ። ደግሞ ምሁርነቱን ባገኘ ነው ጊዜ ተመራማሪ በምንሆን ጊዜ መድኃኒትም የሚሆኑት እነሱ ናቸው። እና እናክብራቸው ነው። ስናክብራቸው ምንድን ነው? የተራቆቱ መሪዎቻችን እናልብሳቸው የሚል ነው። የተራቆቱ ወገኖቻችንንም እናንሳቸው ይላል። ይኸው ደግሞ እኔም የተራቆተ መሬት አልብሳለሁ። በጣም ነው ደስ የሚለው ጋሽ ስምረት። እና ለእነሱ ነው የቺ ሰጣቸው ለዛፎቹ ማስታወሻ። ይገርማል። እናና ምናልባት ከተማ ስትመጪ እንግዲህ ለተለያዩ ጉዳዮች ስትመጡ ከአንቺ ካለሽበት ማህበረሰብ ጋር እስኪ አወዳድረሽ ንገሪ፣ ምን ትታዘቢያለሽ እዚህ አዲስ አበባ ውስጥ? በጣም ብዙ ከባድ ጥያቄ ነው የጠየቅሽኝ። አገር ማለት ሰው ነው። ሰው የሌለበት ምድረ በዳ ወይም ሌላ ነው የምንለው አይደለ? ስለዚህ አገሩን የሚወድ ማህበረሰብ ነው እና እዚህ መተሽ ስታይ ደግሞ ይከብዳል። ትንሽ ሰው የሚለው ነገር ይከብዳል። ምክንያቱም እኛ ሁሉም ጧት ማታ ሳይገናኝ የሚውል የለም ማህበረሰቡ። ማታ በየ ስራው ሁሉም ይውላል። ማታ ግን እንዴት ዋላችሁ ብሎ ሁሉም ተገናኝቶ ምን ችግር ነበረ፣ ለነገውስ ምን የሚቀረፍ ነገር አለ፣ ስለ ቀን ውሎ እንዳጠቃ ስለ ቀን ውሎ ከተጠያየቅን በኋላ ተነፋፍቆ ይውላል ሰው አንድ ላይ የሚውልም ቢኖርም። ስለዚህ ይሄ ትልቅ ነገር ነው። ግን እዚህ አዲስ አበባ ዘግቶ ዘግቶ ነው ያለውና ትንሽ ይከብዳል። ይሄ በጣም ይከብዳል። ምክንያቱም ሰው ጋር ስቶኝ ነው ሀሳብሽንም እየተለዋወጥሽ ሀሳብ እያደገ ይሄዳል። ጥሩ ሀሳብ ነው ያነሳሽውና እንዳልሽው እንግዲህ በሮች ይከፈቱ ለውይይት። ብዙዎቻችን ክፍቱን ሀሳብ ይንሸራሸር፣ ወደ የአውራምባዎችን ነገር እንውሰድ እየተባባልን ነው። ጋሽ ስምረት እንደው ከእናና ካነሳችሁ ሀሳብ ላይ ተነስቼ እዚህ ከተማ በጣም ብዙ ፍቺዎች እየበዙ ነው። ይሰማሉ ይሄንን ፍቺ? አዎ፣ የትዳር ፍቺ። እና አንዳንድ ባለሙያዎች ለዚህ መነሻው እንግዲህ የቤት ውስጥ የስራ ሚና ክፍፍል ላይ ትንሽ ችግር አለ፣ ለዛ ነው ይላሉ። እንደ አንድ መነሾ ብዙ መነሻ ቢኖረውም የትዳር ፍቺ፣ እርስዎ ምን ይላሉ? እኛ እንደ አውራምባ ነው የምነግርሽ፣ ጋብቻ አንድ ለአንድ መሆን አለበት ነው የሚለው። አንድ ለአንድ ከሆነ መሰረት መናድ የለም። ልጆች ይወለዳሉ፣ ከእናትና ከአባታቸው መብታቸው ተጠብቆ እንዲያድጉ ይረዳቸዋል። መፋታት ከሆነ መሰረት ይናዳል፣ ልጆች ይወለዳሉ፣ ከማያውቁት አባት ከማያውቁት እናት ይገደዳሉ። በአንድ በኩል እናት ልጆቿን ታጣለች፣ አንድ በኩል አባት ልጆቹን ያጣል። ልጆቹ ደግሞ ወላጆቹን በአንድ ያጣል። እና የልጆች መብት መጠበቅ አለበት ስንል ጋብቻ አንድ ለአንድ ነው የምንለው። እና በአንድና አንድ ነው የምንመሰርተው። ዕቃ ጨዋታ አይደለም ጋብቻ። ህይወት ጋር ከወጣና ተወጣጣ ልጆቻችን ጋር አብሮ የሚጓዝ ስለሆነ በዚህ አይነት ነው መልኩ የምንይዘው። እና ጋብቻ አንድ ለአንድ ነው አውረን ባለ እና ሰርግ የለም ይቅርታ ጋር ሰርግ የለም አይደለም ሰርግ ሻይማ እና ፈራም ለጋብቻ በለን። ምክንያቱም በብዙ ዘመናት ያሰባሰብ ነው እንደዘ በሁለት ቀን በሶስት ቀን ደስታ ብለን ማጥፋቱ ምን አስፈለገ ነው? ለጋብቻ የሚወጣው ወጪ እንዳለ ሆኖ ለልጆቹ ጎጆ መቋቋሚያ ማድረግ ይጠበቅብናል። ሰዎቹም መሰረት ይሄዳሉ፣ ገንዘቡም ለልማት ይውላሉ። ደስታውንና ነገሩን ተተጋቡ በኋላ ከልጆቻቸው ጋር ከጎረቤቶቻቸው ጋር በራሳቸው የሚያደርጉት ይሆናል ብለን ነው የምናስበው። ቀደም ብዬ ደነገጥ ብኝ። ለምን መሰሎት? እኔ ምን ብዮታለሁ? ገና ሲመጡ እኔ እርሶ ጋር ነው መጥቼ ማግባት የምፈልገ እያልኩታል ነበር። አሁን ስመጣ እንዴት ነው ያለ ሰርግም ያለ ምንም ነው ማገባው ማለት ነው? እንዴት ነው ነገሩ? እንግዲህ ለጋብቻ ከታሰበ ብዙ ነገር አሁን እንደማ መጨምረው የሀብታም ልጅ የድሃች ልጆች አሉ። የድሃ ልጆች ብዙ ታታሪ ብዙ እውቀት ያላቸው ብዙ መስራት የሚችሉ አሉ። ከሀብታምም ደግሞ እንዲህ ጥሩ ይኖራሉ፣ ደግሞ ይኖራሉ። ከዳውም እንደሚኖሩ ሁሉ እስፈሳቸው የሁለት ተቃራኒ ጦታዎች ናቸው የሚመላመሉ። ገሌታ ትሆነኛል፣ ገሌ ይሆነኛል ብለው በራሳቸው ተመራምሮ እንዲያደርጉ ያደርጋል። ራሳቸው ተፈቃቅደው ነው የሚገቡ። ዘመድ እንዳበሬታ ሊሰጥ ይችላል፣ ግን ጥቅሉ የእነሱ ሀሳብ ነው የሚሆነው እና
እኛ ጫና ጥለን ተጣልንባቸው በዚህ ታጃሪክ ካልነ ነገ ይፈታል እና ነገሩ ላይ እንደይጥም ሆኖ ይቀራል ማለት ነው። ግን ያብቻ ህግ እንደዚህ ያለ ነውና ስትመጭም ምናልባት ተዘጋጅ ይበልምታል። እሺ አንቺን የሚፈልግሽ ታገኘሽ አንቺን ፈልገሽው ከሆነ እንደዚህ ሆነሽ ነው ታገኘው። ስለዚህ እንደው ቬሎም ማለብስ ምንም ማላረግ በቃ እናና መጣን መጥሎሽ የሚባል ነገር አለ። ግንኛ ምን ጋር ተመጠነኛል ይመጠነኛል ስንል ነው። ሚዛኑ ተጎደለ በገንዘብ ተጥሎ አድጎ ሚዛኑ ሞልቶ ይሆን አይችልም። ፈርሳል ነገ ገንዘቡ ጠፊ ነው። ያላወቀ ቢጠይቃትም ተይዣለሁ ትላታለች። ወዴትም አታበልም። ግን እንደውን የእናንተን ጊዜ ላስታውስና ጋይዙምዳን የሚያክሉ ማህበረሰቡን ያንን መስዋዕትነት አልፈው እንደ ማህበረሰብ አንድና አከባቢ የመሰረቱ ሰው ሲያገቡ እናና ሲያገቡ እንደው ምንም ነገር እንዳሉ ሻይም አልተፈላ የርሶ ነው ማወቅ የምፈልገው ነው። እኔ ልነገር ሷ አይ የርሶ ነገሩኝ እስኪ ነው እኔ እኔ ማፊቱንም ሰርጀለኝ ማለውቁት ከልጅነት ጀምሬ ስቀወም የመጣሁት ነገር ነው። እብደት ነው ጉንፋን ነው እንጂ ሌላ ምን እናመጣለን የሚል ነው። ተተጋባን በኋላ ያለው ጨዋታ ተጋርባት ነው ጋር ከልጆች ጋር ያለውን ጨዋታ ተጎረቤት ጋር ያለውን ጨዋታ ነው የምናየው እንጂ የሁለት ቀን የሶስት ቀን ቡልቡል ቅድም እንዲያልኩሽ አጋጣሚና አጋጣሚዎቹን መከልከል ነው የሚሆነው። እና ሰርግና ሰርግ የሚያሰርጉ ሰዎች ይገናኛሉ። ሰርግ ማስረግ ያቃተው ጥሎች መጣል ያቃተው ሰው የፈልጋትን ላያገኝ የፈልገችው ላታገኝ ይሆናል። እና የሚያመጣው ሌላ ስለሆነ አስበን ነው የተው ነው። ስንትም ደግሞ በውሳኔ ሳይሆን ሁላችን መከረንበት የተሻለ ነው። እንዲያውም ቢገርምሽ ወደ ጅማ ተፈናቅለን በምናድ ጊዜ በመንገድ ነው የተጋባ። እንደው ከማህበረሰቡ እየወረደ እየተዋረደ የመጣ ነገር ስለሆነ ለመቀበል ያን ያህል አስቸጋሪ አልነበረ። ወላጆቻችን እየኖሩት ነው አያሳዩን። አሁን እንደ አውራምባ ማህበረሰብ ያሉ እሴቶችን ስናነሳ ለትውልዱ የማይከብደው እየኖሩ ስለሚያሳዩን ነው። ወላጆቻችን ማለት ነው እየኖሩት ካሳየች ደግሞ ያን መውሰድ ቀላልሽ ይሆናል ማለት ነው። ምክንያቱም ወላጅ ነው መሰረቱ የመጀመሪያው። ኋላ በማየትም በመስማትም በመማርም የምንጨምራቸው ነገሮች ቢኖሩም የመጀመሪያው መሰረቱ ወላጅ ነው እና እኛ ደግሞ ወላጆቻችን ከዙምራ ጋር በዚህ አስተሳሰብ አምነውበት ስለሆነ የመሰረቱት እየኖሩ ታሳዩን። እኛ ደግሞ ኖር ነው አሁን ደግሞ ለልጆቻችን እኛ እያስተላለፍን ነው። ልጆቹ ደግሞ እየኖሩት ነው ማለት ነው። ልክ ሶስተኛ ትውልድ ላይ ደርሷል እኮ ማህበረሰቡ ማለት ነው። ይሄ ቀላል አይደለም። ይሄ ሶስተኛ ትውልድ ላይ ደርሶ ለዚች ሀገር ለተማሩ ሰዎች ማድረስ ለእኛ ትልቅ ነገር ነው። በጣም ደስ ይላል። ከይዙምራ እንግዲህ እናና እንዳለችው ከሶስተኛ ትውልድ ላይ ደርሷል። እሱ የመሰረቱት ማህበረሰብ ባለበት ህግና ደንብ ሳይፋረስ እዚህ ደርሷል ያለው ነገር ግን እንደው ከይዙምራ ለምንድን ነው ይሄ አውራምባ ውስጥ ያለው ስልጣኔ፣ የሴቶች እኩልነት፣ የስራ ባህል ያሉት ተወዳጅ ነገሮች በሙሉ ሌላው ማህበረሰብ ጋር ያልተስፋፉት ለምንድን ነው ይላሉ? አንቺንም ጠይቀሽኝ ጥያቄ እኮ ነው የሚመጣኝ። እሺ ማለት መጥቶ አውራምባ ድብቅ አይደለም፣ አይደለም ለኢትዮጵያ፣ ለአፍሪካ፣ ለአውሮፓ ድብቅ አይደለም። በቱሪዝም መልክ ተቋቁሟል። እንደ ቱሪዝም ሆኖ ሁሉም እየጎበኝ ሆነ ያለ ሁሉም ውጤቱን እያገኘ እያወቀው እየመሰከረበት ትክክል የሰው ልጅ ማደር እንደልኩ ነው የሚለውን አስተያየት እየሰጠ እየጣፈ ነው የሚሄደው። እና እኛም መሆን አለብን ብሎ ወስኑ የሄደ ሁላ ይዞ ሲሄድ አናይም። እና በምን ነው የዛን ጊዜ ጥማችሁ መታችሁ ነበር፣ ዛሬ ያልወሰዳችሁ መሆናችሁ ነው ብዬ የምጠይቅን የነበርኩና ይህ እንደ ጥያቄ ነው ያቀረብኩት። እኔ አሁን በመለስ ይከብደኛል። በእውነት በጣም ትክክለኛ ነገር ነው ያነሱት። ግን እኔ እንደ ጥያቄም ያነሳሁት እርስዎ ነው ልክ ነው መጠየቅ ያለቦት። እዛ መተን ስናይ በጣም ደስ ይለናል። ውይ በጣም እዚህ ብኖር የሆነ ቅድ ቀደም ብዬ እንዳልኩት እዚህ መጥቼ ባገባ እንዳልኩት ሁሉ ግን ያንን ወደ ሌላ ቦታ ለምንድን ነው ሌሎቻችሁ መቀበል ያቃታችሁ ብሎ እርሳቸው እንደ ጥያቄ ማቅረባቸው ልክ ሆኖ ሳለ ግን እንደ ማህበረሰብ ከስር መሰረቱ እንዳሉት ግና ከጅማሬው እንደ አዲስ የሚታገልለት ልክ እርስዎ ተስፋ ሳይቆርጡ ለ50 ዓመታት እንደታገሉት እንደ አዲስ የሚታገል ማህበረሰብ መፈጠር አለበት ብዬ አስባለሁ። አሁን መመለስ የምችለው ይችን ብቻ ነው ከዚህ ብራ
ተመልካቾቻችን እንግዲህ ጋሽ ዙምራ ከበድ ያለ ጥያቄ ጠይቀዋል። እኔ ቻልኩትን ያህል መልሻለሁ፣ ግን ደግሞ እናንተን እገዛ አፈልጋለሁ። የአውራምባ ማህበረሰብን ሐሳብ በሀገራችን በሙሉ መንሰራፋት አለበት ብላችሁ የምታስቡ እና ይሄን ጥያቄ መመለስ የምትፈልጉ በ6121 ላይና ከታች በምትመለከቱት አድራሻችን መመለስ ትችላላችሁ። እናና ጨዋታችን እንቀጥል። ያው እንግዲህ አጋዥ ላገኝ ብዬ ነው የምልሽ ጥያቄ ትንሽ ከበድ ስላለኝ አይሻልም? ጋይሱ አይቶ በጋራ ያረግነው ነገር ይወያይበታል። አዎ ተጋገዙ ነገር ለውጥ እውነት ነው። ውይይት ችግር ፈች ነው። ከተወያየንበት መፍትሄ አይጠፋም። እና ከእኔ ደግሞ እገዙኝ ማለትሽ በጣም አሪፍ ነው። ከእኔ የተሻለ ደግሞ እናንተ አላችሁ እያልሻቸው ነው። እና ስለዚህ አሪፍ አይ ስለማቅ ነው። ሌላ በጣም ብዙ ሰዎችም ይኖራሉ ያንን የዛ ክልል አኗኗር የሚያደንቁ የሚወዱ፣ ግን ደግሞ እዚህ ላይ ያንን መኖር ማንችል ና እውነትሽን ነው እንዳልሽ ነናይ። ጋሽ ዙምራ እንዴት ነው ቆይታ? ጥሩ ነው እያ ጥሩ ነው አደለ? ለእኔ ጥሩ ነው። ግን እንደው ብቻዬን ይዤ የኖርኩትን ነገር ለህዝብ ማስተላለፍ ለሚችሉ ሰዎች ማድረስ ለእኔ ጥሩ ሰዓት ነው። በጣም ትክክል ነው። ይህ ሳምንት ደግሞ ድል በድል ነው። ይኸው መጽሐፎትም እንደዚህ በክብር በቆንጆ ሁኔታ ተሰድሮ ለህዝቡ ሊደርስ ነው። የ50ኛ ዓመት ክብረ በዓል ነው። ጥሩ ሳምንት ነው አይደል? አንቺ ማውራት መምጠች ታገቢ ነው። እኔ ማውራት መምጠች ላገባ ነው። እሱ አይቀርም፣ እሱ አይቀርም። እሱ እያስፈራሩ ቢሆንም አይቀርም፣ አይቀርም። አሰብሽበት እንግዲህ እናና ቀደም ብላ ከተማ ውስጥ አዝናኝ የተባሉ ነገሮች ወይም ሰው ይዝናናባቸዋል የተባሉ ነገሮች ለጤና ጎጂ ስለሆኑ አውራምባ ውስጥ የለም ብላለች። እንደው ግን ጋሽ ዙምራ ምን ያዝናናቸዋል? አስካሪ መጠጥ የሉም። አስካሪ መጠጥ ተጠጣሽ ተላፊ የማታወጩ ድረስ ንግግር ትገቢያለሽ። ማንም እንግዲህ ከዚ ወዲያ ከእናንተ መማር ይሻለኛል። ልክ ነው፣ ልክ ነው። ላፊ ነገር የሚመጣው እኮ ከላፊ መጠጥ ነው። እሱን ነው እንግዲህ ከተማ ዝናኝ የምትለው። እኛ ዘንድ የአስካሪ መጠጦች የለም፣ ጫት የለም፣ ሲጋራ የለም፣ አስካሪ አደንዛዥ ነገሮች በፍጹም የለም። ገበያም ዘንድ የአውራምባ መጠጥ ስትፈልጊ ይነሱላል፣ አታገኛቸውም። እና ይሄ ነው እኔን ስራ ብዬሻለሁ ቅድም። ስራ ከትንሽ ጀምሮ ስራ ከሆነ ስራ ነው። ብርን የምትቆጥሩት አንድ ጀምረሽ ነው። ትንሿን ስረብሽ ላይ አንድ ብር የምትዋጣ ስራ ትሆነች። ትሰሪያለች፣ ትሰሪያለች፣ እያደግሽ እያደግሽ ስራን እንደመሰላል አድርገሽ ታያለች። እሱ ያዝናናኛል ነው። ሌላ ደግሞ ለትውልዱ የምናወራው ነገር ምንድን ነው? የሰው ልጅ ለሰው ልጅ ምንድን ነው የሚለው ወንድም እህት ሁላችን የአንድ አዳም ነን። ሌላ አዳም የለም ዘር የሚቀይር ከሌለ ባይድነቱ ቤት አልፎ ገባ የሚል ጥያቄ ነው ያለው። እና ወንድም እህትነትን ነው ምና ነጭ የሚሆን ጥቁር የሚሆን ሰው በመሆኑ ብቻ ወንድም ነው፣ እህት ነው፣ ዘመር ነው፣ አንድ አካል ነን የሚል ነው። አንድ ፈረንጅ ብቻ ገጥሞኛል። ይህን ሁሉም የምነግረው ሁላ ልክ ትክክል ነው ብሎ ነው የሚሄደው። አንድ ፈረንጅ ብቻ አንተስ ሰው ዘመር ነው የምትለው ጨርሶ ሰው እኮ ከዝንጀሮ ነው የመጣ ይባላል አለኝ። ገረመኝና ጨርሼ ልነግረው ፈለግኩና ቀነስኩኝ ተንግግር እና ይባላል እኮ ነው ያልከው አልኩት። እንደው ቀንሼ ነው እንጂ ሌላ ልን ነበር እና ይባላል እኮ ነው ያልከው ነው ብሎ አረገጥኩበት። እርግጠኛም አይደለም፣ እርግጠኛ አይደለም፣ ይባላል ነው ያልከው። ግን ከአዳም መጥተው እንዲሁ ዝንጀሮ እንዳለ ነው ወደ ዝግመት አልመጣም። ያው ዝንጀሮ ነው ሆኖ የምታገኘው። ዝግመተ ልምት እያወጣ ወደ ሰው መጥቶ ቢሆን ልናምን ነበር። ዝንጀሮ የሚባል ነገር አይኖርም ነበር ማለት ነው። ሰው ወደ ሰው መጥቶ ተቀይሮ ነበር። ዝንጀሮ ግን እዚያው እንዳለ ነው ያለው። ታዲያ ተዝንጀሮ መጣ የሚባለው አባባል ምንድን ነው ካልኩ በኋላ እሺ፣ እንደውም ታዳም ዝም ብለን እናምናለን። የአዳም ትውልድ ሰው ልጅ ታዳምና ሔዋን የመጣ መሆን እናምናለን። ዝንጀሮ መቅረቱ ቸግሮ ከሆነ አያታችን ይሆንና ታዳም ጀምረን እንቀጥል ብዬ ትክክለኛ ምላሽ ነው የሰጡት። ያልኩት ነገር ነው። እና እንግዲህ ያን እንዲህ ያለው ንቃቃ ጨዋታ ትተን ትውልድ እንዴት ነው ማደግ፣ እንዴት ነው የሰው ልጆች ለሰው ልጆች ያላቸው እይታ ምንድን ነው፣ ፍቅር ምንድን ነው እያልን ፍቅር ማለት እንደው ለጋብቻ ላይ ብቻ ሳይሆን ማንም ሰው ከማንም ሰው ሀብት ነው ብሎ ሰው ሀብት ነው ብለን የምንገናኝበትና የስራ ጓዳችን ሰው ይብ ሲባል የገንዘቡ ምንጩ ለሰው ሰው ነው። ገበያውንም አድማሱን ስናሰፋው ለሰው ገበያው ሰው ነው። እና ከገበያችን ጋር ገንዘቡ ምንጫችን ጋር እንዴት ነው የምንሄደው? ፍቅሩ እዚህ ጋር ስራና ስራ ግንኙነትና ተሂደታችን ከገበያችን ጋር
ፍቅራችን የገበያ ፍቅር እንዴት ነው የሚሆነው? ጠብ ውድቀት እንጂ ልማት አይደለም። ፍቅር ደግሞ ለውጥ እድገት ነው። እና ይህና ያን ጎጅና ጠቃሚውን እያመዛዘን ጎጆችን ላንመለስባቸው እየጣልን ጠቃሚ ጠቃሚዎቹን እያዝን እንድንሄድ በዚህ ዙሪያ ላይ እንግዲህ አፈሳ ጨዋታ ከኔ ቅብብሎች እያደረግን ስንጫወት የቀኑ ሳናውቀው ይሄዳል። ከዚያ ወጣን ደግሞ ስራ ነው የሚያዝናና። በጣም ደስ ይላል። በጣም ደስ ይላል። ይሄ ፕሮግራም ጋይ ዙምራ አርቲስት መዝናኛ ነው የሚባለው። አሁን አርቲስት መዝናኛ ይባላል ይሄ ፕሮግራም ስሙ። አሁን እርሶን ሳይወት በጣም ተጫዋች ነዎት፣ እናናየን በጣም ሳቂታ ናት። እንደው ግን ለሌሎች ተመልካቾችም ትንሽ ዘና አርገ ነው እንድንለያይ እዛ ስለ አውራምባ አካባቢ እስኪ ለየት ለየት ያሉ ገጠመኞችን ይንገሩን። የሚያዝናኑ ማለት ነው ወይ ከዚህ እንግዶች እዛ ሲመጡ የሚሉት ነገር ሊሆን ይችላል። ልክ እንዳሁኑ እንደ ፈረንጇ ልክ ልኩን የነገሩት ፈረንጅ አለ አይደል? እኔ እኳ መዝናኛ ቅድም ያልኩሽ ነው። በሀሳቢም ቢሆን ስራ ላይ ነው የሚወድቀው። ሀሳብ ስራ ላይ ወድቅ ማለት ምንድን ነው? ዛሬ የምሰሪውን ሰርተሻል፣ ነገ የምሰራለሁ የሚለው ተነገ ወዳስ ወደ ልጆቻችን የምናሳያቸው ምንድን ወደዚህ ነገር ነው የምሄደው። ሳቅና ጨዋታው ጋር ስናንያት እናና ተጨምርልኝ እናን ብታድስልኝ ብታሞግስኝ ይሻላል። እሺ እናናይ። እኔም ብዙ ገጠመኞች እንኳ ብዙ ምን የመያዝ ችሎታ የለኝም። መሳቅ መጫወት የማህበረሰቡ አንዱ መሰረቱ ስለሆነ ይስቃል፣ ይጫወታል። እንደዚህ አሁን ቅድም ዙምራ የሚያዝናና ምንድን ነው እያልሽው ነበረ። እንደ ማህበረሰቡ ገጠመኞች ይኖራሉ፣ ያሳለፍ ናቸው። ውጣ ውረዶች፣ ውጣ ውረዶች ሲባሉ የሚያዝናናሽ ብቻ አይደለም፣ ብዙ ውጣ ውረድ አለ፣ ብዙ ገጠመኝ አለ። ና ልክ እነሱ ትምህርት እንዲሆኑ እየተዘጋጁ አሁን ለምሳሌ በአውራምባ ማህበረሰብ ነገረኝነት፣ ሰውን ከሰው ማጣለት፣ ይሄ ቁናመድ ነው፣ የመጨረሻው የሚያገኘው ቁናመድ ነው ይላል። አሁን ቁናመድ አመድ ማለት እስኪችን ይቅርታ እናና የሺ ንገሩኝ። አይ ንገሩኝ። አመድ ማለት ተቃጥሎ ያበቃ ማዕድን የሌለው ማለት ነው። ቁና አመድ ከዛ እና አመድ ልንሰጠው አይደለም፣ ስለ አመዱ ነው የምትጫወተው ለማለት ፈልጋል። ምርት እሱ ነው። ምርት እሱ ነው። የማይጠቅም ነገር ነው ያለው። ነገ አለም ልሞ የሚጠቅም የሚያድግ አገርን የሚጠቅም ሳይሆን የከሰረ አመድ የሆነ የተቃጠለ ነገር ነው ማለት ነው። ሰውና ሰውን አጣላሽ ማለት ያ ነው። በቃ መጨረሻው ብልሽት ነው፣ መጨረሻው መቃጠል ነው ማለት ነው። በአመድ የተመሰለው ለዛ ነው። እና አሁን ልክ እንደነዚህ አይነት እየተዘጋጁ ለምሳሌ አሁን አዲስ አመት ላይ ሁሉም ማህበረሰብ ገጠመኙን ያቀርባል። እንደነዚህ ያሉትን በድራማ መልክ በምን መልክ እያደረግን እናስተምራለን፣ እንጫወታለን። ማህበረሰቡ ግን መነሻው ፍቅር ነው። የሰው ልጅ እዚች ምድር ላይ ሲኖር ስቆም ተጫውቶም ሊገጥምሽ ይችላል፣ ችግሮች ሊገጥሙ ይችላሉ። አልጋ በአልጋ ህይወት ከባድ ናት። አንዴ ትወጣለች፣ አንዴ ትወርዳለች። እና ይህንንም ግን ዋጥ አድርገሽ ውስጥሽን ሆደ ሰፊ ሆነሽ ተስፋውን አለምልሞ ማህበረሰቡ ቢኖር እንኳ ችግሩ እንደሌለ አድርጎ የወደፊቱን ለማለምለም ለትውልዱም ያን ማሳየት ስላለብን ይህ ሁኖ ነው። በእርግጥ ማህበረሰቡ የሚሄደው ግን ገጠመኞቹን ብዙ በተራ አሁን አንጫቸው ብትይኝ አላገኛቸው። አንድ ገበየው የሚባል አለ እና ፈረንጆች ሲመጡ እሱ እንግሊዘኛ ስለሚችል ያስጎበኛል እና በመሀል ቆም ይላል። ኋላ ምን ሆና ነው ቆምል? አንቺ በየመስኮቱ እየሄዱብኝ ነው። አሁን ምን የገጠመኞች ናቸው በየመስኮቱ እየሄዱብሽ ነው? አላገኛቸውም። እሺ ችግር የለ፣ እንዲሁ እንጫወት ብዬ ነው። በየመስኮቱ ከሄዱ እስከሚሰበሰቡ ቆይ ሰባሰቡ ይለኛል እንሳሳለን። መልካም ችግር የለውም። እናናየ ጥያቄዎቻችንን ጨርሰናል። እንግዲህ በዚህ ሳምንት የተመረቀው ዝክረ አውራምባ ዙምራ የሚለውን መጽሐፍ ተመልካቾች እንዲያነቡ ከወዲሁ እንጋብዛለን። ግን መጽሐፉን ለጻፉ ሰዎች እንዲሁም ደግሞ ሌሎች ሀገራዊ መልእክቶች ይኖራቸዋል ብዬ አስባለሁ። መቼም ጋሽ ዙምራን ጠርቶ መልእክት ሳያስተላልፉ መሸኘት ከባድ ነው የሚሆነው። ስለዚህ ከጋሽ ዙምራ ልጀምርና መልእክታችሁን አጠር አጠር አድርጋችሁ እርስዎ በተለይ ማመስገን የሚፈልጉትን እዚህ መጽሐፍ ላይ እናናም ትንሽ ነገር በሉንና ፕሮግራማችን እንስጋ በዚህ መጽሐፍና
ዛሬው ይህ 50ኛ መቱን ለማክበር የተደጋገ ነው። እኛ ማምራን ባጭቻ ሳይሆን አዲስ አበባ ያሉ አባላቶቻችንና የማህበረሰብ አባል እነሱ ጨምሮ ናቸው። እንግዲህ የአዲስ አበባ ስራ ያው እንደምታውቁ ወከባ ነው። የመንግስት ሰራተኛውም ቢሆን ማንኛውም ቢሆን በጥፊያ ነው ስራው ያለ። ከዚያ ተተው አውራምባን ብናነሳው ህዝብን ይጠቅማል፣ አገርን ይጠቅማል። አንዱ ስራችን ይሆንና ይህንን ለሚዲያ እናብቀው የሚሉት ሚዲያዎችም እንደናንተ ሁላችሁም ሆነን በዚህ እናብቀው የሚለውን ይዘው በመነሳሳታቸው እዚህ ደረጃ ደርሰዋል። በተለይ በተለይ ሁሉም ረድቷል፣ ሁሉም ለቁም ነገር እንዲደርስ አድርጓል። ኢትዮጵያ መድን እሱ ነው መጽሐፉን ያሳተመው ክፉ ያሳተመው እሱ ነው እና እሱን በጣም እናመሰግናለን። ሁሉንም የረዱን እህቶቻችን፣ ወንድሞቻችን፣ ሚዲያዎቻችንን በጣም እናመሰግናለን። በእነሱ ትብብር እነሱን ጉልበት አድርገን ነው ይህን ስራ ልናበቃው የቻልነው። እነሱም በጣም ባለ ታሪክ ይሆናሉ እያስባሉ፣ ምክንያቱም ለጥሩ ነገር ነው ጉልበታችን መስዋዕት ያደረጉ። ነገ እውን ሆኖ ሁሉም የኢትዮጵያ ሀብት ሆኖ ይህን ሙሉ ሰላም፣ ሙሉ የሰው ልጆ ክብር፣ ሙሉ ፍቅር ለልማት የተነሳሰ ማህበረሰብ ለትውልዱ እንዲደርስ ማድረጋቸው ነገ ነገ ትልቅ ታሪክ የሚያገኙበት ነገር ይሆናል ብዬ አምናለሁ እና በእነሱ ኃይል ነው ሊፈጸም የቻለ። እናመሰግናለን ሁላችን። እኛም እናመሰግናለን። እሺ እናናዬ። እሺ እንግዲህ ሶስቱንም ደራሲያኖች አመሰግናለሁኝ፣ በማህበረሰቡም በእኔም ስም ማለት ነው። በጣም ነው የምናመሰግናቸው። እንግዲህ መጽሐፍ ሲጻፍ ብዙ ውጣ ውረዶች አሉት፣ ዝም ብሎ አይደለም። እና ማህበረሰቡ ምንም ባለ ታሪኩ ማህበረሰብ ቢኖርም በእነሱም በኩል ደግሞ የሚነካው ነገር አለ፣ ዝም ብሎ አይደለም። እና ይህን እናመሰግናለን። ሌላው እንግዲህ መድን ድርጅት ነው። መድን ድርጅት ይህንን አሳትሟል። አሳትሞ ለትውልድ እንዲደርስ ወጣቱ እንዲያነበው ማድረጋቸው ይሄ በጣም ትልቅ ሊያስመሰግናቸው የሚገባ ነው ብዬ ነው የምለው። እና በጣም ነው የምናመሰግነው ሁላቸውንም። መልካም ንባብ ይሁን ለሁሉም፣ ለኢትዮጵያ ልጆች ያለሁኝ ለሁላችንም መልካም ንባብ ነው የምለው። እሺ፣ እኛም እዚህ ድረስ ስለመጣችሁ በአርቲስት መጽናኛ ስም እጅግ አድርጌ አመሰግናለሁ። ያሰባችሁት እንዲሳካ ለዚህ ለሀምሳ ዓመት የለፋችሁበት ራዕይ ለወደፊትም ተሳክቶ በጥሩ ሁኔታ በዚሁ እንዲቀጥል እንደ አርቲስት ቴሌቪዥንም እንደ አርቲስት መዝናኛም እመኝላችኋል መልካምን በሙሉ። ጋይ ዙምራ በጣም ነው የማመሰግነው። ረጅም እድሜና ጤና እንዲሰጡት እመኝሎታለሁ። ለሁላችን ይሁን። እናንተም ስትቆዩ ነው የእኛም መቆየት የምታውቁት። እውነት ነው። መልካም ለሁላችን። እሺ፣ እናመሰግናለን። ተመልካቾቻችን የዛሬው የአርቲስት መዝናኛ የእንግዳ ሰዓታችን ይህን ይመስል ነበር። በዶክተር ዘካሪያ አምደ ብርሃን፣ በጋዜጠኛ ጥበቡ በለጠ እንዲሁም ደግሞ በዶክተር ክንዳለም ዳምጤ የተጻፈውን ዝክረ አውራምባ ዙምራ የተሰኘው መጽሐፍ በክብር ዶክተር በጋይ ዙምራና እንዲሁም ደግሞ በአውራምባ ማህበረሰብ ላይ የተመሰረተ ቆንጆ መጽሐፍ ነው። ሁላችሁም እየገዛችሁ እንድታነቡ በአክብሮት እንጋብዛችኋለን። ሌሎች የአርቲስት መዝናኛ ፕሮግራሞች ይቀጥላሉ። አብራችሁን ቆዩ። Thank you.